ድሬቲዮ ሚዲያ በነሐሴ 22 በለተ ማክሰኞ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሽወንዙ መላኩ ነኝ። የታፔላ መዳደብ ፍታዊ አለመሆንና ያሰራር ብልሽነት በስራችን ላይ ችግር ፈጥሯል ሲሉ የኮድ 3 ታክሲ ባለ ንብረቶች አስተዋቁ። የታክሲ ስምሪት አመዳደብ ሂደቱ ፍታዊ አለመሆንና በዘርፉ ላይ የሚታየው ብልሹ አሰራር በስራችን ላይ ችግር እየፈጠረብን ነው ሲሉ የኮድ 3 ታክሲ ባለ ንብረቶች አስተዋቁዋል። የአዲስ አበባ መንገድና ትራንስፖርት በበኩሉ ችግሩ ታፔላውን ከማይፈልጉ ግለሰቦች የሚነሳ ሐሳብ ነው ብለዋል። መብታችንን ለመጠየቅ በሚል የተወሰኑ የኮድ 3 የአዲስ አበባ ታክሲዎች ትላንት የሥራ ማቆም አድማ አድርገዋል። ኢዚያ ስለ ጉዳዩ ያነጋገራቸው ባለንብረቶች እንደገለጹት የታፔላው አሰራር የሥራውን ባህሪ ከግምት ውስጥ ያስገባ ካለመሆኑ ባሻገር ፍላጎትን ማዕከል ያደረገ አይደለም። የስምሪቱ ምደባ ባለታክሲዎቹ ከሚኖሩበት ቦታ የራቀ በመሆኑ ስምሪት መግቢያና መውጫ ሰዓት ላይ ተገኝተው አቴንዳንስ መፈረም ባለመቻላቸው ለተጨማሪ ቅጣት እየዳረጋቸው እንደሆነም ተናግረዋል። ዮሐንስ ግዛው የተባሉ ባለንብረት ስምሪቱ ፍታዊ ባለመሆኑ የታክሲዎች መደራረብና በአንዳንድ አካባቢዎች ደግሞ እጥረት በመፍጠር ህዝቡ ለዝናብና ለፀሐይ መጋለጡን የተናገሩት ባለሀብቱ አሰራሩም አድሏዊ መሆኑን ተናግረዋል። ሌላው ባለንብረት አቶ ጌቱ ታደሰ ትልቅ ችግር የአደረጃጀት ችግር መሆኑን ጠቁመው የተመደብኩበት ቦታ ለመድረስ ከሁለት ሰዓት በላይ መጓዝ ግድ የሚሆንባቸው ታክሲዎች መኖራቸውንና ለዚህም ቅጣት እንደሚጠብቃቸው ገልጸዋል። ለሶስት ተከታታይ ቀናት የአቴንዳንስ ፊርማ ካለፋቸውም 2000 ብር ቅጣት እንደሚጣልባቸው ተናግረዋል። ድጋፍ ሰጪ ኮድ 3 ክፍተቶችን መሙላት እንጂ እንደ መደበኛ ታክሲ ታፔላ ውስጥ መግባት እንደሌለበት የተናገሩት ደግሞ አቶ ታምራት ግርማ ናቸው። የሚመደቡበት ቦታ አጫጭር መንገዶች ላይ በመሆኑ የሚፈለግባቸውን ገቢ ማስገባት እንደተሳናቸው ባለንብረቶቹ ነግረውናል። አብዛኛው የ1 ብር ከ50 ሳንቲም መንገድ ርቀት ባለው ከመሳለሚያ ኮካ እንደሚመደቡ ገልጸዋል። በዚህም ሳቢያ ሾፌር አጥተው መኪኖቹ ለብዙ ቀናት እንደሚቆሙም ነው ያስታወቁት። ከዚህ በተጨማሪ የስምሪት ባለሙያዎች ምክንያት በመፈለግ ብር እንደሚጠይቋቸው፣ ያ ካልሆነ ግን ሕጋዊ በማስመሰል እንደሚከሷቸው ጠቁመዋል። ችግሩን ለመፍታት በየቅርንጫፍ ጽሕፈት ቤቶች ቢያሳውቁም ከአቅማችን በላይ ነው ከማለት ውጪ መፍትሄ ባለማግኘታቸው ስራ ለማቆም ያነሳሳቸው እንደሆነ አስታውቀዋል። በጉዳዩ ላይ በስልክ ምላሽ የሰጡን የአዲስ አበባ መንገድና ትራንስፖርት ቢሮ ምክትል ኃላፊ አቶ ምትኩ አስማረ የተባለው ኢፍትሐዊ ስምሪት የሌለ መሆኑን ገልጸው አመዳደቡ በኮምፒውተር የታገዘ እንደሆነ ተናግረዋል። አድማ የሚያደርጉ ባለ ንብረቶችም የስምሪት ስርዓቱን የማይፈልጉ ሊሆኑ እንደሚችሉም ተናግረዋል። የስምሪት ቦታ የሚሰጠው የባለ ንብረቱን ባለቤትነት ደብተር መሰረት ያደረገ ሲሆን ቤት ገዝተው ወደ ሌላ ሲዛወሩ ማስተካከያ እየተደረገላቸው እንደሆነ ተናግረዋል። እነዚህ ኮድ 3 ታክሲዎች ወደዚህ የስምሪት ስራ ሲመጡ ስራውን ለመስራት ፈልገውና በአሰራሩም ተስማምተው እንደገቡ ተናግረዋል። የአቴንዳንስ ሰዓትን በሚመለከትም ከስምሪት ውጪ ሆነው ሌላ ቦታ የሚሰሩና ህብረተሰቡን የትራንስፖርት ፍላጎት የማያዛቡትን ለመቆጣጠር ታስቦ የተደረገ እንደሆነ ገልጸዋል። ባለሙያዎች ሙስና እንዳይቀበሉ ተቆጣጣሪ ተመድቦ እየተሰራ መሆኑን የተናገሩት ምክትል ኃላፊው ወደፊት በቴክኖሎጂ እንዲታገዝ መታቀዱን ተናግረዋል። አቶ ምትኩ አክለውም በአድማና ስራ በማቆም ሳይሆን ጥያቄያቸውን ህብረተሰቡን እያገለገሉ ማቅረብ እንደሚያስፈልግ ገልጸው ቶሎ ወደ ስራ መመለስ እንዳለባቸውም አሳስበዋል። የከተማዋን የትራንስፖርት ችግር በዘላቂነት ለመፍታትም ከቁጥጥር አገልግሎት ወጥተው የብዙሃን ትራንስፖርትን ተግባራዊ ለማድረግ ዝግጅት መጠናቀቁን ጠቁመዋል ሲል የዘገበው ኢዚያ ነው።